ከቅዳሜ ከሰዓታችን የጨዋታ ሰዓቱ ለደርሷል በጨዋታ ሰዓት አቋቋማቸው ራስ ወስቶቀሉልኝ እንደዳማ አራቀራቀራቅ ብሏል አቋቋማቸው ነው ያመት የሚጨረሻ ቅዳሜ ስለሆነ በዛሬ ጨዋታችን ላይ የሰዓትን ትርጉም በደንብ የሚያሳይ ጨዋታ ነው የምንጫወተው በ45 ሰከንድ ውስጥ ፊታቹ 88 ካርዶች አሉ ከፊታቹ ያነሳችሁትን ካርድ ለቡድን አጋራቹ አስረድታቹ በፍጥነት ከናንተ ላይ እንዲያልቅ ማድረግ ነው 45 ሰከንድ ያለቀበት ሰው አንድ ነጥብ ይቆጠርበታል ማለት ነው ግልጽ ነው አይደል ስለዚህ ቡድናቹን ዮናስና ጸገነት ብሩክታይትና ዳግም አንድ ቡድናቹ ማለት ነው ወደ ጨዋታው እናልፋለን ሁላችሁም በየቤታችሁ ይህን ጨዋታ መጫወት ትችላላችሁ በጣም ቀለል ያለ ነው ወደ ጨዋታው እንለፍ ከማን ይጀመር ሁለቱም ዳኛ ሁለቱም ግሩፕ ሳይት አለ ከዛ ጋር ወይ ታሪክ አቅጣጫ ለማሳየት ትራፊክ መብራት የምንስራው ነገር አቅጣጫ በዚህ በኩል ግባ ብሎ የሚሳለው ታፔላ ወይ ነው እኮ ታፔላ ጋር ስንት መቶ ሜትር ግባ ብሎ ምን አለች ምቀስት ቀጥል የቀሚስ ያገር ልብስ ምን ለብሰዋል አይደል ጫፉ ላይ ከጫፍ ከለገ ጥለት አረከቲ ብርክቲ አለቀ እና ዳግም ላይ አንድ ነጥብ ተቆጥሮባቸዋል እና ዮናስ እና ጸገነት አንድ አግኝታቸዋል ማለት ነው አሁን ጨዋታው ይቀጥላል ሰዓቱ እንደ አዲስ ይጀምራል 45 ሰከንድ አለቀ እናንተ ላይ ነው ያለቀው ከማን ነው ጀምራው ከሷ ከያሹ ካርድ እንጀምራለን ጀምሪ አንድን ሰው ልብ ግዛ ስትለው ምን ትለዋለህ ልብ ግዛ የሚለው በሌላ ነገር አንድ ቃል አንድ ቃል አንድ ቃል ልባ አንድ ቃል ሌላ ሌላ ልብ ግዛ ልባ ከልብ ሁን ለማለት ቀልብ ቀጥል ዮናስ ተጀግና ጊዜ የለንም የቀጥታ ተቃራኒ ግራ የቀጥታ ወልጋዳ ሌላ ቀኝ ሌላ ወልጋዳ ሌላ ሌላ መታጠፍ ሌላ የቀጥታ ተቃራኒ ወይ ትክክል የማይናገርን ሰው እንዲሁን ምን ነው እንደዚህ አትል መስተካከል ሌላ ምክር ሌላ አኔ ማግኘት ተሰካራል ቀጥታ ቀጥታ የተሳሳተ ትክክል ያልሆነ የቀጥታ መስወር ተቃራኒ እኩል ናቸዋል እሺ ምንድነው ቃል ማማ ነው ታማማ ወይኔ እሺ እንቀጥል ሰዓቱ እንዳዲስ ጀምራል እንቀጥላለን ወረቀትን ይዛላ ጀምር ሰው ለመግደል ወይ አይጥ ለመግደል ምን ተቀበት ነገር መርስ ሰው ለመግደል ወይ አንተ በኋላ ትጠይቃለህ የኔ የሁላችንም ምን ተጠራበት ስን ከቲ ፍጥነት ከሰዓት ጋር ነው ጨዋታው ፊት ላይ የሆነ ነገር ሲወጣብህ በተለይ በልጅነት ሰው ሲስም በመሳም ይወጣ ሰው ሲስም በልጅነት ተመለስ ግደኝ ነውለች እናት ስታረግዝ ምን ይባላል ውስጥ ያለው ጽንስ ቀጥል ዳግም ታግ አላቁ ስሙና ማቁ አለቀ ባልጭት ምንድነው አለቀ ወይኔ እሺ አለቀ ምንድነው ያስከው ባልጭት አው ለማስረዳት ጸጉር ይላጭበት ነበር ድሮ ድንጋይ ማምጥ እሺ ታሪ በዛግ ነው ተፈጠራለው አኔ ቡድን ይቀየር ድንጋይ እሺ በዛግ ነው ተፈጠራለው ጸጊ ከተነበረ ቀጥል ነገ ከሰዓት ጋር ነው ጫወታ እሄ ስንበላ ምንም ነገር ስንበላ ዋናው አለ ፈሳሹ ነገር ወጥ ፈሳሹ ነገር ለምሳሌ ስጋ አለ ፈሳሹ ነገር መረቅ ቀጥ ብርክቲ ጥሩ ይግን ተረይን በልጅነት ያየው የቲቪ ሾ ትልቅ አባባ ስፋይ ጎበዝ ቸግና አባባል ነው አባባል ጅብ ሄደው ሻጫው ሌላ ይሁንስ ጅብ የጅብ ጭኩል ቀንድ ይነሳ ናይስ ጎበዝ በጣም እሺ አንድ ሰው አስተዋይ ነው ምንድነው በሌላ ቃል አለቀ ነሱ ሶስት ናችሁ እናንተ አንድ ናችሁ ያስከው ምንድነው ብለ ብለ ምን ነበር ያልካ አስተዋይ ሰው ብለ ጥሩ ነው ወደ ቀጣዩ እናልፋለን እኔ ልቀጥል አህ ይሄ የተረጋጋ ሰው ጀንትል
ቆንጆ አማርኛ አለ ለሴትም ይሆነ ኮራ አይ ይሄ ሌላ ሌላ ልጅ ይሁን ይሁን የተ ይሆነ እንዴት ይልንገሪ ይሁን እርግጋጋ ሰው እርግት ያለ ጫዋ ተለቅ ያለ ሰው ሆኖ ይሆነ እርግት ይሁን ይመናተ ይሄን ያልገብ ይሁን እርግት ያለ ሰው ዮኒ የተረጋጋ ሆኖ የሆነ ቀስ ያለ ሆኖ እንዴት ነው ዮኒ ትስሚል ቃላለች ዮኒች ዮኒ ተቀባለ ኩራተኛ አዚ ቆሪ ዮናለች ዮኒች እርግት ብላ ደርባባ ለሴት ነው ጥሩ ነው የገለጽኩ አሁን ሶስ ለሁለቱ ናቸዋል ወደ ከተው እናልፋለን እሺ ካቲ ዳግዬ ዮኒሽ ምትናከፍ ምትበር እንደወፍ ነገር ከዛ የሆነ ነገር ትጥላለች ከዛ ይነድፋል what ምን አረ ነገር ሲያስብ ከወፍ ውጪ ሌላ ከወፍ ውጪ ከሌሊት ወፍ ውጪ ሌላ ምይበር እንደወፍ ከዛ ምይናደፍ ምይናደፍ ነገር ደሞ ይወረውራ ምንድነው ምንድነው እኔ ራሴ ባውቅ ጃርት ጃርት እሺ ከተከተለስ ምትበርን ያልሽ ጃርት ተበራለ አገባኝ መልሱ ወደ ቦሌ መንገድ ስትሄጂ አንድ ሆቴል አለ ማስገራሚ ሁኔታ ነጥባቹ እኩል ሆነ ማስገራሚ ሁኔታ ነጥባቹ እኩል ሆነ ሶስት እኩል ሆናችኋል አሁን ዳጊ ቀጥል ዳጊ አባባል ነው እሺ የነ ምናምን ቤት የነ ቶልቶል ቤት ግን ስንበሬት ቃሉን ስለጠራ አልፏል ቀጥይ ሌላ አይደል አዎ ውይ አይዞኝ ጅብኒ እኔ ራሱ ይሄን መግለጽ እኔ ማለት ምን እንደሆነ ራሱ አላውቅም ግዴለ ሞክሪውና ነው እሺ የሆነ ሰርቪስ ሰርቨር አይደለም ምንድነው እንትን ምን ይሄ መጻፍ የሚያዙበት ነው ሻንጣ አይደለም የቆየ ዕቃ የሚያዝበት ታላውቅሽ እሺ አንብብ አንብብ ደግሞ ሻንብብ ደግሞ ሻንብብ እሺ ሞክሪያ የሆነ ነገር መያዣ እሺ ምንድነው ቃሉ መቅረዝ ምንድነው መቅረዝ መቅረዝ እሺ አይ ሻማ ማለት እሺ ሻማ አራት ኩሎ ናቸው ጻፍ እሺ አራት ኩሎ ናቸው ታጊ ተዘጋጅ እሺ እንስሳ ምትንጠላጠል ሙዝ ምትበላ ጦጣ ቀጥል ዮናስ አሁንም ጦጣ አረደችን በሬ በሬ ታርዶ ቆዳው ሲደርቅ ምን ይባላል ቁርበት ቀጥል ደበነ አደበነው ምን አደበነው ነው ምንን አደበነው ጨጓራዬን አንጀቴ ድብን አረጋው አንጀቴን ወገቤ አይኔ ወገቤ ልቤ አላደረ ሌላ ነገር እሺ ወዚያ አካባቢ እንትሬን እኮ ድብን አረጋው ና አኔ ገብቶኛል ቆሽቴን አረጋው እሺ ቀጥ ቀጥ ይዘግ ሚለበስ አለቀ ሶቴ አምስት ለአራቱ ናቸዋል ቀጥ ተዘጋጅ ተዘጋጅ ህፃን ልጅ ምን ይባላል በገጠር በተለይ ህፃን ልጅ ሙጭሊት ልጅ ሌላ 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 እንዴ ነው ይባላል እንዴ ነው ደስ የሚል ህፃን ልጅ ምን ይላሉ ወይ መድኃኒዓለም ወደ ሰሜን አካባቢ ወደ አማርኛ ምን ይባላል ህፃን ልጅ ቆላ ሌላ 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 አማርኛ አማርኛ ሌላ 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 ሞክር ደርሳል እኮ ደርሳል እኮ ሌላ ወይኔ ደርሳል ደርሳል ወይኔ አላቆ እንዴ ነው ይባላል ደርሳል እንዴ ዳጊ ህፃን ልጅ ጨቅና ቀጥል ዮኒ ዮኒ ጨቅና ያርክሹ ጫማ አሁን እኩል ነጥብ ላይ ናችሁ አምስት አምስት አላችሁ የሚጻፍ የሚጽፉት ምን ይባል አይ ደራሲ ደራሲ ምን ሌላ መጻፉ መጻፉ ልቦለድ አሁን ያርክሹ ደራሲ ከተጻፈ በኋላ የማን እንትን ነው የሚባል ድርሰት ቀጥ ኦኬ እኔ ነኝ አ ሰዓት የመጀመሪያው ቀን ሰኞ ቀጥ ወይ ነው ጉድ እንደ መብረቅ እንደ መብረቅ ነገር መብረቅ መብረቅ ነው ሌላ ሌላ እንትኑ ሲያስፈራ ይባላል እንደ መብረቅ ሆኖ ሌላ አይዘፈን ሌላ ሌላ አለቀ ዮኒ ቀጥል ጉድጓድ የመጨረሻ የመጨረሻ አቅጣጫ አቅጣጫ ፀሐይ ምትወጣበት አቅጣጫ ምስራቅ እሺ ቀጥል ዳጊ
የመጨረሻችን ነው። ቅባት ቀጥ መቀመጫ ወንበር በባህላዊ እቺ ሶስት ወንበር ኩርሲ ሌላ መርጡማ ቀጥ ትልቅ ሰው አዛውንት የዛሬው ጨዋታ እንግዲህ እንዲመስል ነበር። በፍጥነት በመመለስ እንግዲህ ጸጊና ዮናስ የዛሬ አሸናፊዎች ናችሁ። እናንተ ትንሽ እየዘግይታችሁ የሰዓትን ትርጉም ነው የሚያሳየው። ሁላችንም በአዲስ አመት እንግዲህ የሰዓት አጠቃቀማችንን ማሻሻል እንዳለብን ማሳያ ነው። የሽልማት ስነ ስርዓት ይካሄዳል። ያው አዲስ አመት ስለሆነ ትንሽ ልጨምር ካላሴ ትንሽ ነበር ካላሴ አለ ይሄው አለ አለ አው በጣም ደስ ይላል። አዎ አለ ያው ሁሉም በየቤቱ እንዲያዩ አብሮኝም ይቆጥራል። ስለዚህ ሽልማት ስነ ስርዓቱ ለባንክ ነው የሚካሄደው። በባንክ ይካሄዳል። የዛሬ አሸናፊዎች ዮናስና ጸጊ ናቸው። አጨብጭቡላችሁ። አጨብጭባችኋል። በረማጭብጭቡ። እኔ ምን ዝላል እንግዲህ ዛሬ ጨዋታ ወደ ሌሎች ፕሮግራሞች እናልፋለን።